ወደ ገብረ ሄር ዩቲዩብ ቻናል በሰላም መጣችሁ። እንግዲህ ሰብስክራይብ ያላደረጋችሁ ሰብስክራይብ እንዲሁም ላይክ ኮሜንት እንድታደርጉኝ ከወዲሁ እያሳሰብኩኝ እንግዲህ ዛሬ ያስኩላችሁን ስለ ሪሰርች አሰራርና እንዴት ነው ወርድ ላይ ማንፈልጋቸውን ሽቶች እንዴት ዲሊት እናደርጋለን ወይም ደግሞ እናስወግዳለን የሚለውን የምንመለከት ይሆናል። እንግዲህ ይሄንንም በሶስት አይነት መንገድ እንዴት ዲሊት እንደምናደርግ የማሳያችሁ ይሆናል። እንግዲህ አንዳንድ ጊዜ ወርድ ላይ ስትጽፉ ባዶ ሽት መካከል ላይም ሆነ መጀመሪያ ዳርም ላይ ሆነ ይገጥማቸዋል። ይሄንን ሽት እንዴት ነው ዲሊት ማድረግ የምንችለው የሚለውን የምንመለከት ይሆናል እና በዚህም ላይ ፔጅ ብሬክ የተደረጉ ሽቶችንም በቀጣይ የምንመለከት ይሆናል። እንግዲህ ይሄኛውን ፔጅ ሁለተኛው ባዶ ሽት ነው። ይሄን ባዶ ሽት እንዴት ነው በሶስት አይነት መንገድ እንዴት ዲሊት እንደምናደርገው አሳያችኋለሁ። የመጀመሪያው እዚህ ጋር አንድ ጊዜ ምን ታደርጋላችሁ? ሰሌክት ታደርጉትና ሰሌክት አድርጋችሁ ምን ማለት ነው ባክስፔስ ዲሊት ታደርጋላችሁ ማለት ነው። ባክስፔስ ዲሊት ታደርጋላችሁ። ይሄንኛው እንደዚህ ሆኖ ዲሊት ይሆንላችኋል ማለት ነው። በሁለተኛ ደረጃ ወደ ባክ ልበለውና እንደገና አልበልሰውና በሁለተኛ ደረጃ ደግሞ ፔጅ ብሬክ አስገብተን አንዳንድ ጊዜ ቁጥር በተመሳሳይ ላይ ሰጥልን ይችላል። እዚህም አንድ ላይኛው ፔጅ ላይ መጀመሪያው ፔጅ ላይ አንድ ሰጡ ቀጥሎም አንድ ሊሰጥብን ይችላል። ይሄ ምንድነው ፔጅ ብሬክ የተደረገው ነገር ዲሊት ካልሆነ ኖርማል ፔጁ ዲሊት ስለማይሆን ይሄንንም የምንመለከት ይሆናል ማለት ነው። በሁለተኛ ደረጃ እንግዲህ ማሳያችሁ ይሄ ነው። እዚህ ሆም ውስጥ መጀመሪያ ፔጅ ብሬክ ፔጅ ላይ ውስጥ ስገቡና ፔጅ ብሬክ ታደርጉታላችሁ። የምትፈልጉት ፔጅ አካባቢ ሆናችሁ እዚህ ላይ ሆኜ ለምሳሌ እኔ ፔጅ ብሬክ ኔክስት ፔጅ ልበለውና አሁን ይሄ ፔጅ ብሬክ ተደርጓል። በዚህ እንዴት ነው ዲሊት አድርጌ ማልፈልገውን ይሄኛውን ሁለተኛውን ፔጅ ባዶውን ፔጅ ዲሊት ማድረገው የሚለውን ይሆናል። ሆም ውስጥ ትገቡና እዚህ ጋር ይሄ ምንድነው ሃይድ የሆኑትን ሾው የምናደርግበት ነው። እዚህ ጋር ክሊክ ስታደርጉ ፔጅ ብሬክ የተሰጠው እዚህ ቦታ ላይ ነው። ይሄን ቦታ ዲሊት ሳረግ ይሄን ቦታ ዲሊት ሳረጋው ምን ይሆናል ማለት ነው? ይሄን ቦታ ዲሊት ሳረግ ይሄን ፔጅ ብሬክ የተደረገበትን ዲሊት ካደረግኩት ይሄን ዲሊት ካደረግኩት ምን ይሆናል ማለት ነው? ዲሊት ማድረግ እችላለሁ ማለት ነው። አዘርዋይስ ይሄኛው ይሄ ተቀር ምን አይሆንም ዲሊት ማድረግ አትችሉም ማለት ነው። ዲሊት ማድረግ አትችሉም ማለት ነው። ይሄን ፔጅ ዲሊት ማድረግ ይኖርባችኋል ማለት ነው። አሁን እንግዲህ ያያችሁት ነው። ዲሊት ለማድረግ ይሄን ፔጅ ብሬክ ኖርማል ይለኛል እዚህ እንግዲህ እንደዚህ እንደምትመለከቱት ይሄን ፔጅ ብሬክ ሪሙቭ ማድረግ ይኖርባችኋል ማለት ነው። ይሄን ፔጅ ብሬክ ልክ እንደዚህ ሴሌክት አድርጋችሁ ሪሙቭ ካላደረጋችሁ በስተቀር ምን ይላልላችሁ ማለት ነው። ይሄን ፔጅ ሪሙቭ ሳረጋው ወይም ደግሞ ሳጠፋው ዲሊት ስለው ፔጅ ብሬኩ እንዳለ ፔጅ ብሬኩ ጠፋ ወደ ነበረበት ፔጅ ተመለሰ። ከዚህኛውን ስመልሰው ይሄ ፔጅ ምን ሆነልኝ ማለት ነው? ዲሊት ሆነልኝ ማለት ነው። ወይም ደግሞ ማስወገድ ቻልኩኝ ማለት ነው። ቁጥርም ላይ ስጽፉ እንደዚህ በተከታታይ 1 2 3 ብላችሁ ማለት ታይም ሮማንስ ወይም ደግሞ በአረቢክ ነምበር አድርጋችሁ ስትሰጡ 1 2 3 ብሎ በቅደም ተከተል የማይሰጥባቸው ጊዜዎች አሁን ከፔጅ ብሬክ የተነሳ ነው። አንዳንድ ጊዜ ወርድ በባህሪው ኮንታክት አድርጎ ልክ እንደዚህ ፔጅ ብሬክ ከተሰጣ ቁጥር እያዘባረቀ አንድ ብሎ 5 ብሎ እንደዚህ ብዙ ፔጅ ብሬክ ካደረጋችሁት እንደዚህ ስለሚልባችሁ እነዛን ፔጅ ብሬክ የተደረጉባቸውን ቦታዎች ሪሙቭ ማድረግ ይጠበቅባችኋል። በተለይ ሪሰርች የምትሰሩ ልጆች እንደዚህ አይነት ያጋጥማችሁና 2 ቀን 3 ቀን ጊዜያችሁን ሉዝ ልታደርጉ ትችላላችሁ፣ ጊዜያችሁን ልታጠፉ ትችላላችሁና በቀላሉ እነዚህን ተጠቅማችሁ እንዴት ማድረግ ወይም ደግሞ ዲሊት ማድረግ ወይም ደግሞ ሪሙቭ ማድረግ እንዴት እንደሚችሉ ይሄ ጠቃሚ ትምህርት ነው ብዬ አስባለሁኝ። የተመቻችሁ ላይክ ያልተመቻችሁ ደግሞ ያው ዲስላይክ ለኔ ኮሜንቱ ስለሚጠቅመኝ ኮሜንት እንድታደርጉኝ እላለሁ። ወደ ሶስተኛው ስቴፕ ስንሄድ ደግሞ እንግዲህ ሁለት ፔጅ ነው። የመጨረሻውን ፔጅ ይሄንን አልፈልገውም። ይሄኛውን ለማጥፋት እንደምትመለከቱት ይሄኛው በሶስተኛ ደረጃ ያስኩት ቪው ውስጥ ትገቡና ናቪጌሽን ፕሌን የሚባል አለ። ይሄን ናቪጌሽን ፕሌንን አንድ ጊዜ ክሊክ ስታደርጉት እዚህ ጋር ፔጆችን በቅደም ተከተል ይደረድርላችኋል። አሁን ይሄኛውን ፔጅ ነው የማልፈልገው። ኢቭን ይሄን ባልፈልገው ይሄኛውን ማጥፋት እንደምችል አሁን ይሄኛውን ፔጅ ነው እዚህ ጋር ቀጥታ ምን ታደርጉታላችሁ? ባክስፔስ ዲሊት ብትሉት ቀጥታ ዲሊት ያደርግላችኋል ማለት ነው። ይሄ 3 ስቴፖች እንግዲህ ከተማቻችሁ ላይክ ሰብስክራይብ ያላደረጋችሁ ለቻናሌ አዲስ የሆናችሁ እንግዲህ ሰብስክራይብ እንድታደርጉኝ
እንዲሁም ኮሜንት ላይክ ያደርጋችሁ እንድታበረታቱኝ እላለሁኝ። በቀጣይ ቪዲዮ እስከምንገናኝ መልካም ጊዜ ይመቻችሁ።